ሰላም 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 ያፊትልም እንግዲያው እኛን ባርኩ አይመስልም ያው ተከል ከብዙ ጊዜ ረፍት በኋላ ያው ስራ ብስቶብን ለፎሰም ጊዜት ወይም ወራት ጠፍተን ነበር ተለያይተን ነበር ያው ተመልሰን መጥተናል ዛሬ ደግሞ አዲስ ነገር ሲሞክር ብለን የመጣነው ያማረኛ መጽሐፎችን ልንገመግም ወሰነናል ያው ግምገማውን ከመጀመራችን በፊት ላይክ ሼር ሰብስክራይብ ኮሜንት ማድረግ እንዳትረሱ እንዳትረሱ ቀላል ነገር ነው ኮንተንታችንን የምትወዱት ከሆነ የምታደንቁት ከሆነ ሰብስክራይብ አድርጉ ናብርሺ ዛሬ ሪቪው እናረጋው መጽሐፍ እመጓ ነውና እንግዲህ እዚህ ያለነው ሶስታችንም አንብበናል አይደለም እንዴ አዎ ያለነው እኔ አብርሃም ዳዊት አለ ብሩክም አለ እንዴ ብሩክም አለ ያው እሱንም መጽሐፉን ስላነበበው ነው ያፌት ዛሬ ትንሽ አጋጣሚ አብሮ ሊገኛል ቻለም ግን ለማንኛውም ቀለል ካለ ጥያቄ እንጀምርና መጽሐፉ እንዴት አያችሁ? እስቲ ከእንግዳችን እንጀምር። ብሩክ እንዴት አየው መጓ? ሲሪሱን ሙሉ ጨርሷል ብዬ አስባለሁ። አው እንዴት ናችሁ? ምሽቱ እንዴት ነው? አሪፍ መጽሐፍ ነው እንግዲህ እንደ ሲጀመር ከፈርፒጁ ላይ የሚያሉ ነገሮች ሁሉም ነገር ስታነባቸው ነው የሚገቡት በተለይ ደግሞ የተከፋፈለ ስለሆነ ልብን በቃ ከሱ ጋር ድርጊቱን ራሱ ሱ በሚያደርግበት ጊዜ አንተ አብረኸው የምታደርግን ይመስልና በጣም አሪፍ መጽሐፍ ነው። አብረሽስ ምን አሰብክ መጽሐፍ? ያው እኔ እንደምታቀዙ የአማርኛ መጽሐፍ አላነብም ግን ካነበብኩት መካከል እሱ ነው እና በጣም እንዳለው ገራሚ መጽሐፍ ነው። በእኔ በበኩሌ ኢትዮጵያዊነትንም እያነሳ እያዝናናም እያስተማረም ታሪክንም እየነገረ እንዳለ ልብ በሚያንጠለጥልና በሚያጓጓ መልኩ የተጻፈ መጽሐፍ ነው እና እኔ በኩሌ ተመችቶኛል። ያው እኔም እናንተ ካላችሁት ጨምሮ ነገር የለም። ያው ደስ የሚለው ምን እንደሆን ታውቃለህ? መጽሐፉ የሆነ ለአዲስ አንባቢዎች ለምሳሌ ምንድን ነው ትር በቃ ምን ላንብብ የማነበው ነገር ጠፍቶብኛል ምናምን የሚል ሰው ካለ ሪኮመንድ ብታደርገው በቃ ከአንዳንድ የሆነ ካፕቸር ሊያደርገው የሚችለው ነገር ነው መጽሐፍ። ስለዚህ አሁን እስኪ ከሪቪው ኩዌሽኖቹ አንደኛው ዋናውን ስናነሳ መጽሐፉ የተጻፈበት ዋና ዓላማው ምን ይመስላችሁ ነው? ይሄ እኔ በበኩሌ ሰውየው ደሳሌ ነገር ፖለቲካ ብዙ አላወራም መጽሐፉ ላይ ግን የጻፈበት ዓላማ እንዲመስለኝ እሴታችንን እንዳንረሳና ራሳችንን እንድናይ ነው በፍርድ መልኩ። ያ ማለት ምንድነው ባሁን ሁኔታ ያለ ነው ብለህ ማየት እንችላለን። ካየነው መጽሐፉ ላይ ሲናገር አብዛኛው ኢንፋሳይዝ የሚያደርገው ስላለፉት ታሪኮችና ያለፉት ስርዓቶች በተለይ ቤተክርስቲያናዊ ስርዓቶችን ነውና ምን ያህል እነሱን እስቴትመንቶችና ሐሳቦች እንዴት እኛ ከዌስተርን ዓለሙ ከምዕራቡ ዓለም ጋር ስናነጻጽረው በጣም ይወደቅነን ምን እራሳችንን سنፈር ደሞ እንደሚናገረው መጽሐፍ ላይ በጣም ችኩሎች እንደሆነን ትግስት የሚጠይቁ ነገሮችን መቀበል እንደማንችል ኃላፊነት እንደማንወስድ ወረተኛ እንደሆነና የተለያዩ ነገሮችን ይናገራልና በዚህ ሰዓት ይናገር እራሳችንን ፈርጀን እራሳችንን እንድናይ ከዛም አልፎ ደሞ ምን ያህል ሀገራችን የምትገርምና አስደናቂ እንደሆነች ያሳያል ብያስባለሁ። በጣም ይገርም ነው። ቡራስ ምን አሰብክ ስለ መጽሐፍ? ምን አስባለሁ? ያው ሳውየው ሲጀመር አንደኛ በጣም ምሁር ነው ዶክተር ነው እንግዲህ ዶክተር ዓለማየሁ ዋሴን የሚለው ጻፊው እና ለጻፈበት ራሱ ምክንያት እኔ እንደሚመስለኝ ብዬ የማስበው አንደኛ አሁን ያለው ጄነሬሽን እና የድሮ ያለው ጄነሬሽን ምን ያህል ልዩነት እንዳለው ያ ማለት አሁን ያው ድሮ ፈረንጆች መጣው ነበር እዚህ የቀጠቀጡ የሚገዙክ አሁን እዛ ሆኖ እነሱ ይቆጣጠሩሃል እና በእነሱ ዓለም እንዴት እንደተወሰድን እና አባቶችን ደግሞ እንዳንወቅ ስራሱ የሚሰጡት መልስ አለ። እሱ ሄዶ ያን ሲጠይቃቸው እርሶ እንዴት ነው እርሶ መርጌታ ሆኖ ለሀገር የሚያስቡ ከሆነ እና እንዴት ነው የማይነግሩን እንደዚህ አይነት ጥበብ እንዳለ ሲሉት እኛ መዳኒቱን ብንሰጣችሁ የመዳኒቱን ደግሞ ማርከሻውን ሳንሰጣችሁ ትሮጣላችሁ ስለዚህ በጣም ችኩል ናችሁ እያሉ ነውና አንደኛ ችኩል መሆናችንን ረጋ ብለን ማሰብ እንዳለብን ያለን ኢትዮጵያ ውስጥ ያሉ ሀብቶች ቅሪታ ሀብቶች በጣም ብዙ አሉ ከነዛ ውስጥ መርምረን ማግኘት እንደምንችል ስንመረምር ደግሞ
በጣም መግፋት እንደሌለብን ያ ማለት ካልተፈቀደልን መስመር ውጪ መሄድ የለብንም ያ ማለት ግን ብዙዎች እንደዚህ ስትላቸው ዴቭ ምን ይላል መሰለ አይምሮ በቃ ምሳሌ አትጠቀምበት የተባልክን የሚመስለው ማለት ከእግዚአብሔር ጋር ሳትደፋፈር እኮ መስራት ትችላለህ አይምሮ የሰጠህን እንድታውቅበት ነው ግን በቃ ጭራሽ ከእግዚአብሔር ጋር ያጣለኛል እያለ መራቅ የለበትም ያው ከእግዚአብሔር ጋር ሳያጣለው እግዚአብሔርንም እያመሰገነ መኖር ይችላል ግን አንዴ እንደዛ ብሎ አይምሮውን እየደፈነው ስለሆነ አሁን በጣም ያስተማረው መጽሐፍ ነው ካላየን አናምንም ለምንነው ራሱ አስረድቶናል ለምን እንደማያሳዩን አባቶች ምን ያህል አደገኛ እንደሆነ የተደበቀ ነገር እና ይሄን ለማንም ለማለት ፈልጉ ነው ስለያው ሁለታችሁ ምንድነው እንዳለ ዘረዘራችሁት ሁለታችሁ ካላችሁት እጪ ምልለው ምችለው ነገር አይደለም አንደኛ መጽሐፉ በጣም የሚገርመው ነገር ምን እንደሆነ ታቃለህ ሌላ መጽሐፍቶች ላይ ብዙ ጊዜ የማይዳሰሱ ኤክስፕሎር የማይደረጉ ነጥቦች እንደሱ አሁን አብርሃም እንዳለው ብዙ ጊዜ አሁን የሚወጡት መጽሐፍቶች አሁን በዚህ ሰዓት ወይም በባለፉት ሁለት አመታት የወጡት በአብዛኛው መጽሐፍቶች ካየህ በአብዛኛው የሚሆነው ፖለቲካ ወይም የሆነ ነገር ታሪካዊ ድብለቶች ምናምን ነው የሚሆነው ይሄ ደግሞ ስለ ኢትዮጵያ መንፈሳዊ ክፍሏ ነው እና ምን ያህል ከሞደርን ሳይንሱ ጋር አቆራኝቶት እንደሄደ ስለዚህ ሆነ አጻጻፍ እንትኑ ራሱ የሆነ ስኪሙ ምንድነው በአማርኛ ሆነ አጻጻፍ ምንድነው የምትለዋለሽ አካሄዱ ነው አጻጻፍ ሁኔታው ነው አጻጻፍ ስልቱ ራሱ ደስ ይላል ስለዚህ ገዳማቶች ውስጥ ምን እየተሰራ ነው ያለው ምንድነው ያለው እዛ ያለውን ኤክስፒሪንስ እና ከተማው ጋር ያለውን ስለዚህ አንስታችሁታል እንዳለ ምን እንደምል አላውቅም አለምሳሌ ይሄን መጽሐፍ እስቲ ለማን ሪኮመንድ ታረጉታላችሁ ያው ሁሌ አንተ እንደምትለው ማንበብ ለሚችል ሰው እንዳለ ያው ቢያነቡት እንዳልከው ነው በጣም እኔ ፊክሽኖች አይመቹኝ በበኩሌ ማለት እንዳልከው የሆነ አንተ በጣም እኔ ነገር አይርከው ነገር ግን ፊክሽኖችን ሳስባቸው ነው ዌስት ኦፍ ታይም ነበር ብዬ ማሰው ነገር ግን አሁን ሳያቸው በጣም ይጠቅማሉ እና ይሄን ካነበባችሁ አንደኛ መጽሐፉ የኛልም ብዙ አይደለም አንዱ ለመቶ ገጽ ነው ያው እንደ ዳዊት አካሄድ በአንድ ቀን እንደኔ አካሄድ በሳምንት ትጨርሱታላችሁ እና ደስ የሚለው ነገር ደግሞ ምንም ከባድ ሐሳብ አይሰጣችሁ ኮንክሪት የሆነ መሰባበር ያለባችሁ ብዙ ማሰብ አይጠይቃችሁ ታነቡታላችሁ ትስቃላችሁ ትረዳላችሁ ራሳችሁንም ሰልፍ ሪፍሌክት እያደረጋችሁ ማየት ስለምትችሉት ማንበብ የሚችል ሰው ካለ ቢያነበው ጥሩ ነው ከባድም ነገር የሆነ ፓረንታል ጋይደንስ የሚጠይቅ ነገር አይደለም ቡራስ ለማን ሪኮመንድ ታርጓት ባንተ ወቁ ለኔ ሁሉም ቢያነባው አሪፍ ነው ያ ማለት በተለይ ደግሞ አንባቢ ጀማሪያም ቢሆኑ ራሱ በጣም ደስ ይላቸዋል ይገፋፋሉ ለወደፊትም ለማንበብ በነባቡ ዓለም ውስጥ ላሉትም ቢያነቡት በጣም ደስ ይላቸዋል እንደዚህ አይነት መጽሐፍ ራሳችንን እንድናቅ የሚያደርግ መጽሐፍ ስለሆነ በጣም ነው ደስ የሚላቸው ስለዚህ ያው ሁሉም ያው ቢያነቡ ደስ ይላል ብዬን የማስበው ምን ያሳል ዳ ስለዚህ እኔም ሁሉም ሰው ቢያነቡ ደስ ይለኛል ብዬን የማስበው ግን ምን እንደሆን ታቃላው መጽሐፉ አብርሃም አብርሽ እንዳሉ ቅድም 200 ምናም ፔጅ ነው አሪፍ ፊክሽን ያለው ሞር ፎከስ የሚያደርገው እንደዚህ ሪሊጂየስ አስፔክቶች ላይ ነው ምናምን የሆነ ምንድነው ማለት የሆነ ሌቭል ያለ በጣም ኢንተርሚዲየት ላልሆነ ቢጊነርም ላልሆነ ሰው ሪኮመንድ ማድረግ ይችላል አባ መጽሐፍ የሚያነብ ሰው ምናም ፊክሽኖችን የሚረዳ ሰው የመጽሐፉ ሜን አይዲያዎች ብሬክ ዳውን ሊያደርግ የሚችል ሰው ምናም ቢሆን ተረዳም ይችላል ይመስለኛል ሪኮመንድ ማድረግ ይሆናል በዛ በተቀጣው መጽሐፉ የተጻፈበት መደብ አንደኛ መደብ ነውና የመጀመሪያውን መስመር እንዴት አያችሁ ሲሬት አርጉት እንዴ ሳቢ ነው ምን ይላል መሰለ ምራፍ አንድ ላይ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ ከመሽቱ 1 ሰዓት ተኩል ሆኖ ነበር ይላል እና እኔንም መጓሚ ባሉ መጽሐፍ ምን እንደሆነ አጣቀም ከዚህ በፊት ሰምታ አጣቀም ግን ዝም ብላ ግንተው ገልጣው ይሄንን እንዳነበብከው መጽሐፉን የመግዛት እንትኑ ይኖርሃል ፍላጎት ምንድነው ሲይዛ ነገር ሳቢ ነው እንዴ ካሰብከው እንዴ አብራ ነገር እስቲ አዎ ሲጀመር አንደኛ በብዛት ኦርቶዶክስ ተዋህዶ የሃይማኖት ተከታይ የሆኑት ደግሞ ገዳሙን ሊያቆት ስለሚችሉ
አንዳንዶች ማለት ነው ወደ ቤተክርስቲያን ቀረብ ያሉት ገዳሙን ታሪኩን ሰምተው ሊያቁ ስለሚችሉ ያ ማለት ምንድነው ታቃለዲ አሁን እዛ ቅዱስ ኡራኤል በጽዋ ብርሃን ደሙን እንደረጨና ያንን ሰላምን ሊያስገኝ በዛ ጽዋ ዓለምን ዞሮ ያንን ጽዋ እዛ ስላስቀመጠው ብሎ እኛም እናቀዋለ በኦርቶዶክስ ሃይማኖት ማለት ነው በቅዱስ ኡራኤል ድርሳንን በብዙ ነገሮች እና ያ ነገርን አስፍቶ ስላመጣልህ ደሙ በጣም ነው ደስ የሚለው ለሚያቁት ሰዎች ደሙ ምራፍ አንድ ላይ በጣም እንትን በጣም የሚያስጠላ የሚመስላቸው አሉ አሁን እኔ አንዳንድ የሰጧቸው መጻፉን አሉ እና በጣም ነው ጀጅ ያረጉት ያ ማለት ቦሌ አለማቀፍ ምናምን ምንድነው ይሄ ምን ትርጉም አለው ምናምን ይሉ ግን ወደ ውስጥ ጠልቆ አሁን መጻፉን በአንድ በሁለት ፔጅ ብቻ መገመት ይከብዳል እና ገባ ብለው ቢያነቡት ኖሮ አሪፍ ነው ለነሱ አይ አሁን ለምሳሌ እኔ ያልኩ ብዙ ጊዜ አይተ ከሆነ እኔ እንጃ ስለናንተ ነው ብዙም አላውቅም ግን እኔ አንዳንድ ጊዜ መጽሐፎች ታነሳና ልትገዛ ፈልገህ ምናምን ሄደ ከዛ በኋላ ኮሃላ ያለውን ሰመሪታይና ምንድነው የምትለው ያን ሁሉ ለማንበብ ጊዜ አፈልግምና ዝም ብለ የመጀመሪያው ፔጅ ላይ ሄደ የመጀመሪያው መስመር ነው የምትለውና ሳቢ ነው ወይ ስለአሁን እንትኖች ምን አይነት ሰዎችን አትራክት የሚያርግ ይመስላል ብዙም ግን እንትን አገባባ ሳቢ አትመስልም ያው የመጀመሪያው አንተ እንዳልከው የቡላ ለማቀፍ ምትለዋና በተለይ ደግሞ ካቪር ፒጆዋ ላይ ያለችው ነገር በጣም ውስብስብ ስለሆነ እንደ ኖርማል ነገር ተታኖን የምንሄደው ያ ማለት ካቨር ፒጁን ሳቢ ቢያረጋውና ግን ካቨር ፒጁም ሳቢ ነው አንበስ ጨርሰው የራሱ ትርጉም እንዳለው ተረዳል ግን አሁን ላይ እንደዚህ በውጭ ስታይ ሌላ ቀለል ያለ ነገር ነው የሚመስለው እንጂ እንደዚህ አይነት ውቀት ያዘ መጻፍ አይመስልም ነበር አሁን ሌላኛው ማንሳት የሚፈልገው ጥያቄ እዚህ ጋር ምንድነው ይህን መጽሐፍ ሶስታችንም አንብበናል እዚህ የተሰበሰብነው እንዳለ ካነበባችሁት በኋላ ምንድን ነው የምትለው ምንድን ነው የተረዳችሁት ምንድን ነው የጨበጣችሁት ከዛ ጭብጡ ምን ይመስላችኋል እናንተ ባነበባችሁበት አንግል ማለት ነው አዎ ያው በጣም ትልቅ መልእክት ነው ያለው በእኔ በኩል በተለይ ለንደን አይነት ያሉ ሰዎች ሳይንቲፊክ አይምሮ ያላቸው ማለት ነው ከመታቀን ከሆነ አንተ በደንብ ራሽናል ነገሮች እንጂ ኢሞቲቭ እንትኖች የሉኝም እኔ ሶርሶች ለምንም ለንግግር እስካስተሳሰብና እሱ ሲናገር ምን ያህል ሀገሬን እንደምንቅ ነው ያሰብኩት አብዛኛው ጊዜ አሁን ይነግረኛል ጓደኞች ሌሎችም ስለ ጃንደረባው ስለምን እንዴት ታቦቱም ኢትዮጵያ ውስጥ እንዳለ ሌሎች ነገሮችና ኮንሲደር አላደረገው ምክንያቱም አብዛኛው የኢትዮጵያ ታሪኮች በእምነት እንጂ በሳይንስ የተደገፈ አይደለም ማለት ካየው ሂስቶሪካሊ ላይ ደገፍ ይችላል ምክንያቱም ምሳሌ ወደ ውስጥ መጻፉን ገብታችሁ ታዩት እንዴት ቅዱስ ጽዋ አዲስ አበባ እንትን ኢትዮጵያ ውስጥ እንዳለ ራሱ በእንትኑ ሲዲዱ ጓደኛው ባልደረባው ነው ይሉስ ጠይቀው ምንም አይነት ሂስቶሪካል ሲግኒፊካንስ እንደሌለው ነው የነገረውና እንደዚህ ነበር ብየማም ግን አንብቤው ከጨረስኩ በኋላ ምን ያህል ማመን እንዳለብክ ሲናገር ራሱ ብሏል ሲሰጠው ዮሴፍ ያርማቲያስ ዮሴፍ ሲሰጠው ለጃንደረባው ማለት ነው እንትን ብሎታል እናንተ ኢትዮጵያ ህዝቦች ሳታዩ ለምናችሁ ብዙአናችሁ ስላለ ይበልጥ እምነቴ እንዳዳብር አድርጎኛ ብያ ስባል ፍራስ ምናስ አብርሃም ትክክል ነው አብርሃም ያሉት ትክክል ነው በብዛት አሁን እኛ ጋር ችግራችን የሆነው ብዬ የማስበው ነው አሁን ኢትዮጵያንም በጣም የምትታወቀው ምናምን የድሮ ታሪኮቿ በአፈ ታሪክ ላይ ያሉ ናቸው ያው ብራኖቹን ግማሹን ወስደው ጨርሰውታል አፈ ታሪክ ምናምን እንደኛ ነው ግን አፈ ታሪክ ብለን ምን ልቃቸው ነገሮች ታሪክ እየጠፋ ሲመጣ ነው አፈ ታሪክ የሚሆነው እና ማመን አለበት እንደዚህ አይነት አፈ ታሪክ ምናምን ሲባል ንቀን መተው የለብንም አብርሃም እንዳለው ፈረንጆች እዚሁ አስደግፈው ያሳዩናል እኛ ደግሞ የተሰጠንን ነገር አስደግፈን ማሳየት አቃተን ጭራሽ ማለት ነው የተቀመጠ ነገር እነሱ ግን ያልተቀመጠ ነገር ይላቸውም ያልተቀመጠ ነገር ፈልገው አግኝተው አስቀምጠው አሳዩን ለኛ እኛ ደግሞ የነሱን አየን የኛን ጣለን ማለት ነው ስለዚህ እኛም ማሳየት ይችላልን ያ እንዳናሳይ የሆነ ብዥታ አለብን መሰለኝ ገና ጸብ ውስጥ አልወጣንም እኛ ገና ከክርክር ምናምን ከዛ ደግሞ ውስጥ አልወጣንም እንጂ የተጻፈ ነገር እንዴት መቀየር ያቀተናል እኛ ብዬን የማስበው እንደዚህ እናንተ ካላችሁ ውጭ የሚጨምረው ምንድን ነው
መጠየቅ መፈለግን እንድነው ብዙ ጊዜ አሁን ስለዚህ እንጠይቃለን ግን ምን ያህል እንሄዳለን ነው አሁን ለምሳሌ የና የመጀመሪያው ቻፕተር ላይ ራሱ ምናየው እሱ አንድ ጥያቄ እንትን ለማለት ሲንከራተት ነው ምናየው ሜን ካራክተራችን እና ምን ያህል ለጥያቄያችን መልስ እንደማንፈልግ አካባቢያችንን እንደማናቀው ተወልደን ያደግንበት ሀገር ራሱ ምን ምን እንዳለው እንደማናቀው እንትን ያሉት ሌላኛው የተጠየቀን ፈል በጣም የተመቻቹ ፓርት ከመጻፍ የሆነ ካፕቲቬት ያደርጋችሁ የሆነ ፈገግ እንድትሉ ያደርጋችሁ እንድትገረሙ የሚያደርጋችሁ ከመጻፍ ፓርት የትኛው እኔ ሁለት ቦታ ነው የተገረምኩት አንደኛው እማሆይ በወጣትነት እድሜያቸው ወጣትነት እድሜዋ ሄዳ እዛው ገዳም ውስጥ መቅራታ በጣም አይምሮስ የተቀረጸ ነገር ነው ማለት ለዛውም ከአዲስ አበባ ስንት ዓለማዊ ነገር ከሚያጓጓበት ስፍራ ሄዳ ያ ገዳም መቀመጣ አንደኛ ይሄ ስቦኛል ሁለተኛ ደግሞ ያን ተመራምሮ ድንጋዩ ስንት ሜትር ርቀት እንዳለው ስንት ርምጃ ሄዶ እና እዛ ዋሻ ውስጥ በገባ ጊዜ መርጌቶቹ ሲወጡ ሲገቡ ያቺ የበሯን አከፋፈት ዘዴዋን ሲናገር እና መጋረጃውን ሲገልጥ የተወረወረው አወራወር ከሱ ጋር በጣም ተደንቅ ያነበብኩት ነገር አብሪ የተወረወርኩ ነው የመሰለኝ መጋረጃውን ራሱ በጣም ደስ የሚል መጽሐፍ ማለት ምን አብረሽ ያው እንዳልከው የሚገርም መጽሐፉን ለንትን ይላል ያው እንዳል የመጀመሪያ ፓርቶች ባይመስሉ ወደ መጨረሻ ስቴድ ይገባል አንደኛ የታሪኩ የአንደኛ የኡራኤል ታሪክ ራሱ አለ እንዳለው ቅዱስ ጽዋ ውስጥ የክርስቶስ እንደም ቀርቶ እንዴት እንትን እንደረጨው ምድር ላይ ከየት የሆነ የኢትዮጵያ ሚቶሎጂ ብዙ አይገኝም ማለት የተጻፈ ነገር የለም እና እሱን ሳነበው ነው በተለይ ግሪክ ሚቶሎጂ ስለሚመቸኝ እንደስ ብሎኛል ታሪኩን ራሱ ሲናገር እንዴት ክርስቲያኒቲ ወደ ኢትዮጵያ እንደገባ ጃንደረባው ይባል ነበር ብዙ ጊዜ ነገር ግን ያው በተከል የተነገረ ነገር የለም እንደዚህ ከሌላ ቦታ በታነባውን የሚልክ ምንድነው ንግስተ ሳባ ከሰለሞን ስትመጣ ነው ይዘ የመጣቸው ይባላል ያው ግን እሱኛው አንደኛው ቀጥ ነው ሌላ ደግሞ እንዳለ ብልሃታቸውን ስታይ በተለይ ማፑ በጣም ገርሞኛል ምክንያቱም አክዩሬሲው አስበው በዛን ኢራስቲኒስ እናስተውሰኛ መሪትን ዲያሜትር ሲያገኝ ማለት ሬዲየስ እና ዲያሜትር ያለው ለት መካፈል እና እንደሱ ነው የመሰለኝ በዲግሪ ከፋፍሎት ሁሉንም እኩል አድርጎ በ30 እንደገና ደግሞ ዲስታንሶቹ ለክቶ እንዴት በፍንጭ ማስቀመጥ የዘንዶ ታሪክ ራሱ አንተ ከነገርከኝ ከአንኖን ኤምፓየር ጋር ያለው ታሪክ ጋር ተመሳስሎብኝ ያሰላሰልኩትና ያስደነቀኝ የነበሩት ፓርቶች እነሱ ናቸው በተለይ የድንጋይ ፓርት እንዴት አጋንንቶቹ ወደ ድንጋይ እንደተቀየሩ በተለይ እሱ ፓርት በጣም ገርሞኛል ኬት እንዳመጡት አላውቅም ግን ይገርማል እሱ የሚገርም ነው በጣም የተመቸኝ ፓርት ምን እንደሆን ታውቃለህ መነኩሳቶቹ ባለ ፒኤችዲ ባለ ዶክትሬት መሆናቸው በጣም የገረመኝ ፓርቱ ያኛውን ፓርት እንደውም አንብቧል ምንድነው ስፖይለር ነው ከዚህ በኋላ የሆነ ስፖይል ላደርግባችሁ ነው ስኪፕ አድርጉ ግን እንደውም አላነበብኩም ያኛውን ፓርት ጥርሳቸውን ታሞ ምናምን ከዛ በኋላ በእንግሊዝኛ ወርቶ እሳቸው ሲመልሱለት ምናምን የነበረው ሞመንት አዎ ሆስፒታል ደብረ ብርሃን ወስዷቸው አባ አክሊሉ ይባላል ሆስፒታል ከታቸው ስራተን ኦልሬዲ ይሏል የሆነ ነገር አለ ያው ብቻ አማርኛው ከባድ ነው መጽሐፍ ምንም አያውቁም ብለህ የምታስበው ሰይ ማለት ነው እዛ ቁጭ ብሎ ማስተር ፈል የመድኃኒት እንትን ቁጭ ብሎ ኮንቴንት ያነብላል ይገርማል እኮ ነገር ስለ ሱፐርክ እንትን ነው ኢንተርቴን ያደርጋል ሌላው እንደም አንተ እንዳልከው የማፑ አኪሬሲ እሱ በጣም የሚገርም እኔ ብዙ ጊዜ እሱን ማሰበው ምናምን አንተ እንዳልከው በቃ ግሪክ ላይ ሮም ላይ እኛ ጋር ይኖራል ምናምን ብዬ አስበላል እነዚህ ሁለቱ ሞመንቶች በጣም ተመችቶኛል ሌላኛው ወደ መጨረሻ ጥያቄዎቻችን እየተጠጋ ነው የተመቻቹ ምንድን ኮቶች ወይም አባባሎች ከመጽሐፍ ላይ ምንድን አለ ብለን ይህን ያለም ኮቶች የሉም ግን የሆነ የወጣቸው እንትኖቹ ተመችቶኛል አሁን ምንድን ነው ከዘፈን የወጣቸው ሁለት ቦታዎች አሉ መሰለኝ አንድ የሆነ አፈሩ አረንጓዴ ምነው ራብሆዴ ምናምን የሆነ እንደዚህ ነገር ያለው አለ ቴዲ አንዷ ደግሞ ምንድናያችሁ እናቱ ከላስታ አባቱ ከጎንደር ሸቀት ወለደ ከጀግ መንደር ነው ምናምን
እሱኛው እንደሱ ቦታዎች ሆነ የኢትዮጵያ ዘፈኖች የድሮ ዘፈኖች እንትን ምን ያህል ጥበብ እንዳላቸው ነው ያየሁት። እሱን ሲናገር ኮት ሲያረጋቸው ሌላ ብዙም እንትን አልተናገረም። ፊሎሶፊ አልጫነብንም ሰውየው እንዳየው ከሆነ ራሱ ነው አንደኛው መጽሐፉ እንደስ እንዲል የሚያደርገው ነገር ምን እንደሆነ ታውቃለህ? እሱ ነው የሆነ ቀለል አድርጎ ነው የሚያስረዳ። ጨዋታ ነው የሚመስል እኮ የሆነ ምንድን ነው የምትለው የሆነ 50-50 ነው የሚሰጥህ እንትንም ይሁን ፊክሽንም ይሁን ናን ፊክሽንም ይሁን ያው እንትን ነው እያሱ እዚህም እዛም እየነካ የሚሄደው። ቡራስ አብርሃም እንዳለ ነው ብዙም ጥቅሶች ምናምን የሉትም። ያው ብቻ እንዴት ዝም ብለው እንዴት እንዳልዘፈኑ እነ ቴዲ ምናምን አብርሃም እንዳለው ነው። ሌላ ብዙም ቦታ የለውም እኔም እንዳየሁት። እኔም አስፊ ነበረ ብዙ እንዳገኛቻልኩ ዝም ብለን ሴንቴንሶቹን ኮት ከምናደርግ ነው። ስለዚህ አሁን እንዳለ ያልነውን ነገር ለማጠቃለል ያህል መቼቱ የት ነው ካለን ያው የት ነው የሚሆነው? አዲስ አበባ ውስጥ ነው እና የት መጓ ሌላ ገዳማቶቹ የት ናቸው? የት ናቸው? ራይል አለ አንዱ ደግሞ መንዝ ሄዷል ምናምን ያለ ይለበታል እንዲ አሜሪካ ሄዷል ደብረ ኤልያስ እዛ መቼቷል። ዋና ዋና ገጸ ባህሪያቶቹ እነማን ናቸው? እማሆይ ናሆይ አለች ሲሳይ አለ ማይ ቆለኛው አለ እዛ አሜሪካን ያገኘው ቆለኛው አማሆይ። የሚገርም ደግሞ መጽሐፉ እንደጀመርኩት ሁለቱም ዶክተሮች ዳዊት ነው አንዱ አንዱ ደግሞ ሴቶች ማሻሮን ነው እንዴ ያልኩ ተባሮ ነው እንዴ ጻፍት ያልኩ ዳዊት ሻሮ አንድ ነው ኤም በዋታ አሁን ግጭት መጽሐፉ ላይ የነበሩትን ግጭቶች ማስታወስ የምችሉ ከሆነ ግጭቶቹ ምንድን ነበር? የት ነበር ግጭት? እንትን እዛ ገዳሙ ጋር በጣም ተናዶ መኪናው ገብቶበት አላስወጣ ብለው ገበሬው ከገበሬው ጋር ተጋልጦ ነበረ እና ቆለኛ ማሆይ ራሱ ሂድና ቆለኛው ማሆይን እንደዚህ በላት ምናምን ብለው እሳቸውን ራሱ ተቆጥቷቸው ከዛ በኋላ ላይ እንዴት እንዳስታወሰና እርሶ ነበሩ እንዴ ፊትዎትን እንኳን ሳላይ ብሎ ይቅርታ እንደጠየቃቸው እሱ ጋር ግጭት ነበረ። ሌላ የነበረበት ታስታውሰው ከራሱ ጋርም ተጋጭቷል ብዬ አስባለሁ። እኔ ሰውየው አንዴ ያወራና ጎይ ምን ችኩል ላይ ምናምን ይላል ልጣደፋሉ ይላል እና ገጸ ባህሪው ራሱ ከራሱ ጋር ማለት ሲሳይ ከራሱ ጋር ይጋጫል ማለት የሆነ ለመፈለግ ለማወቅ ያለው ፍላጎት እና ለማየት ያለው ፍላጎት አንጻር ማረግ ካለበት ጋር ይጋጨበታል። መታገስ እያለበት ማድመጥ እያለበት ለምን አልነገሩኝ? የሆነ ጊዜ ራሱ ከአባ ክልሉ ጋር እንትን ብሏል። ያው ምንድን ነው የቀኔ ዘረፋ ብለው እንትን ሲለው በጣም እንትን አድርጎታል። ምንድን ነው አባ ክልሉ ወቅሶታል። የዛኔ ነው ራሱ ትክክለኛው ስለ ጀነሬሽናችን መናገር የጀመረው አባ ክልሉ እና እነዛ ቦታዎች አሉ። ከፈጣሪ የተጋጨበት ቦታ ታስባላችሁ? እዚህ ጋር በጣም ከይቅርታ ጋር ቡሩ ስለሙሉ እንትኑ እንደዛ ነው የሚመስሉ ሲሪሱ ሌላውን ስፖይል እንዳናደረገው እንጂ ተከታታዮቹ ግን እንደዛ ነው የሚመስለው። በአብዛኛው ግን አብርሽ እንዳለው ነው እዚህ ጋር እኔ ራሱ አላስተዋልኩት ነበር። ታውቃለህ ከራሱ ጋር ይጋጫል እንዳለው አብዛኛው ያሉ አይነት እሱ እንዳለው ነው። ብቻ ትንሽ ደፈር ብሏል እሱ ተናዶ ስለነበር ይሁን አላውቅም፣ ትንሽ ደፈር ብሏል እሱ ያው ወደ ፈጣሪ ጋር ማረኝ ዳ ስለ ያው ጠይቋል ገፍቷል በደንብ ሄዷልም ነው ወደፊት። ሌላኛው ምንድን ነው ከዚህ በኋላ ዋናውን አላማውን ምናምን መጀመሪያ ላይ ሰመራይዝ አድርገናል። እነዚህ ነበረ ሌላ የሚቀሩት ነጥቦች አሉ እንዴ? ያው ምን አለ ብለ አስባለሁ ብታነቡ ጥሩ ነው እንላለን። እኔ ገና የመጀመሪያውን ያነበብኩት ገና ምን ይቀራል ጅጓራ እና መህር ነው መርበብት ኬት እንደማመጣቸው እነዚህ ቃሎች እነሱ ይቀሩኛል። ዩኒክ አድርጎ ነው ይሰራ አሪ ደስ ይልሃል። እንትን ደግሞ ሲሪስ መሆኑም ደስ ይልሃል። የሆነ ምንድን ነው የምትለው ኢንትረስትድ ትሆናለህ። አንድ መጽሐፍ ቢሆን አስተዋል አንድ 700-800 ገጽ የሆነ መጽሐፍ ቢሆን ይታክታል የሆነ ሰዓት ላይ ስለምንባል በጣም ትክክል
ደሞ የሆነ ሪደሩን እየሰጠው ነው የሚሄደው ባንዶ እንትን ብሎ ምንድነው አሳይቶ አይነሰው ስለሆነ በጣም ብታነብ ጥሩ ነው ራክቶኛ አለ ነው በበኩል ይላል የጻጣፍ ስልቱ አሪፍ ነው ባንደኛ መደብ ነው የጻፈው ለዛ ነው በሶዮ ፕሮስፔክት ነው ገራሚ ነው ሙድ ይዛል ምናምን ያስቀጥፋል እኛ ከባድ ሳርካት ብቻ ስለ ለማንኛውም አሪፍ ነው ከዚህ ውጪ እኔ እንጃ ማነሳቸው ጥያቄዎች ሄሉ ምስቲ ሌላ ምታነሷቸው አልተነሱ ይመስላችሁ ጥያቄዎች አሉ እዚህ ጋር አበኔ በኩል የለም እንግዲህ ያው እነሱም ሞር ቢያነቡት አሪፍ ነው እንጂ እስካሁን ጥያቄዎቹ እንግዲህ ጓጊ እንደሚሆን መጽሐፉ እንዴት አሪፍ እንደነበር ገልጸናል አንቢያነቡት ደግሞ ጭራሽ ለነሱ አሪፍ ይሆናል ብዬ ማሰብ አዎ ያው ታሪኩን ለማሳጠር ያህል ምንድነው መጽሐፉ ስፖይል ሳናረግባችሁ ያው ስፖይል አርገንባችኋል ግን ችግር የለም ለማሳጠር ያህል ምንድነው ደስ የሚለው መጽሐፉ እያንዳንዱን የኢትዮጵያን ኤክስቴንት ነው ሪቪው የሚያደርገው ብዙ ጊዜ ቅድም እንዳልኩ ያልተዳሰሱትን ቦታዎች እነዚህ ሪሊጂየስ አስፔክቶችን ሂስቶሪካሊ ያልተነኩ ፖይንቶችን ምናምን ነው የሚያነሳው ሁሉንም ነው የሚያነሳው እና ይህንን ደግሞ የምታየው ከአንድ ሰው አይኑ ከአንድ ምንድን ነው የምትለው ራሽናሊ ነው የሚያስበው ያው መጀመሪያ እሱም የመጣው እንደዛ ነው ሲገባበት አስቦ የገባው እንደዛ ነው ሪሊጂየስ ሃይማኖታዊ ምናምን ፐርስፔክቲቭ የለውም ምንም ያህል ስለሆነ ትንሽ እውቀቱን ቢኖረውም ያን ያህል አይደለም ማይተውን ከሆነ የሆነ ሞመንቶች ላይ በጣም የሚዳፈርበት ሞመንት አለ በጣም የሚጠይቅበት የሚገፋበት ሞመንት አለ ምናምን እና ከሱ ፕሪስፔክቲቭ ነው የምናየው ስለ የሆነ ለየት ያለ እንትን ነው የሚሰጠ ለየት ያለ ቴስት ነው የሚሰጠ እኔ ያው ቢያነቡት ደስ ይለኛል የሚገርም መጽሐፍ ሌላ ምን እንላችኋለን አንብቡት ነው ስፖይል አድርገናል ትንሽ ግን ፕሎቱን አልነገርናችሁም ትዊስቱንም አልነገርናችሁም ስለሆነ ብታነቡ ደስ ይለናል ስላደመጣችሁን እናመሰግናለን ላይክ ሼር ኮመንት ሰብስክራይብ እንዳረሱ እንጂ ምን ሆናችሁ የተማሪ ድካም ግፍ እንዳይሆንባችሁ እናመሰግናለን